ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰንብታችኋል? በባለፈው ክፍለ አንድ ፕሮግራማችን በባለ ሁለት እግር የሞተር አሽከርካሪዎች ዙሪያ በወጣው ደንብና አዋጅ መሰረት የተሽከርካሪ ሰሌዳና መንጃ ፍቃድ እንዲሁም መጓዝ ከሚችሉት ኪሎ ሜትር በላይ በመጓዛቸው ምክንያት መከልከላቸውንና ሞተሮቹን ገዝተው ወደ መንገድ የወጡ አሽከርካሪዎች ለመግዛት ስንሄድ ያለ ሰሌዳና መንጃ ፍቃድ እንደማይንቀሳቀሱ ካከፋፋይ ድርጅቶችም ሆነ ከሌሎች አካላት ምንም የተነገረን ነገር የለም የሚሉትን ማቅረባችን ይታወሳል። ሁሉ ጊዜ የሚታየው 681/2002 ይወጣ አንድ ህግ አለ ስለ ተሽከርካሪ አስመልክቶ ማለት ነው። ተሽከርካሪ ማንኛውም ተሽከርካሪ በሰዓት 20 ኪሎ ሜትር እና በላይ የሚሽከረከር ሆኖ ከተገኘ ሰሌዳ እንዲያወጣ ያስገድደዋል ይላል። ስንጠይቀው ምንም መንጃ ፍቃድ ማያስፈልጉም ሰሌዳ ማያስፈልጉም ዝም ብለን እንደ ሳይክል መንዳት ነው አለ። ይሄ ነገር መንዳት ይቻላል ወይ ብለን ጠይቀናል። ይቻላል ችግር የለውም ታርጋ ቁጥር የለውም መንጃ ፍቃድ አይጠይቅም እንደዚህ ነው የምትነዱት እንደ ላይክ እንደ ሳይክል ነው ብለው ነው አስረድተው የገዛ ነው። በክፍል 2 ፕሮግራማችን በኤሌክትሪክ የሚሰሩ አሽከርካሪዎችና የሞተር አሽከርካሪዎች ቀጣይ ጣፋንታ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። የአሽከርካሪነት ሙያን አክብሮና ህግና ስርዓትን ይዞ ከማሽከርከር አኳያ በተለያዩ መድረኮች በአሽከርካሪዎችና ተሽከርካሪዎች ዙሪያ ህገ ደንቡን በማስመልከት እንዲሁም መንገድ ላይ በማስቆም ብዙ ግንዛቤ በባለድርሻ አካላት ለአሽከርካሪዎች ሲሰጥ እንደነበረ የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔና የአዲስ አበባ ከተማ ትራፊክ ማናጅመንት የመንገድ ደህንነት ኩነት ዳይሬክተር አቶ ቢኒያም ጌታቸው ይናገራሉ። ግንዛቤ በተቻለ መጠን እንዲህ አይነት ተሽከርካሪዎች በከተማ ውስጥ ሊሽከረከሩ እንደማይችሉ የከተማው ህግ እንደማይፈቅድ ምክንያቱን ዘርዝሮ አውቆ ህብረተሰቡ በቂ የሆነ መረጃ እንዲኖረው የተለያዩ በሚዲያም በተለያዩ ምክንያት ተሰራጭቷል። ከዚህ በፊት በርግጥ ተጠቃሚዎችን ለይቶ ሰብስቦ አንድ አዳራሽ ላይ ማዋየት ካስፈለገ ካልሆነ በስተቀር ማን ገዛ ማን አልገዛ ወዘተ የሚለውን እናቀው ነገርም የለም። እኛ ምናቀው ፍቃድ ይሰጠን ብለው ወይም ደግሞ በመንገድ ላይ ሲያሽከረክሩ ምናያቸው ሞተሮች ስናይ ነው እንጂ የትኛው የከተማው ነዋሪ ምን አይነት ተሽከርካሪ ያለው ምን አይነት ሞተር ያለው የሚለውን አውቀን በዛ ደረጃ የግንዛቤ ለማስጨበጥ የሚያስችልን ምቹ ሁኔታ አይኖረንም። ነገር ግን በጥቅሉ ምንድነው በወጡ ህጎች መሰረት የሚፈቀድላቸውና የማይፈቀድላቸው በከተማው ህግ ውስጥ ሞተር ሳይክሎች ያያዙ ባለቤቶች የማሽከርከር ፍቃድ ይሰጣቸው ላይሰጣቸው የሚለው ላይ ግን በተለያየ ጊዜ የመመሪያው በወጣው ወቅት በደንብ በተለያዩ መረጃዎች በትራፊክ ማኔጅመንት ኤጀንሲም በቢሮውም በኩል መረጃዎች ተሰጥተዋል። አሁን ትልቁ ልዩነት ምንድነው እነዚህ ሞተሮች ያው በመሃል ፌደራል የተወሰነች ነገር ሰጥቶት ለፋብሪካው ያቺን ኮፒ ያደረገ ለሚገዛው ሰው እየሰጠ ያቺን ነው ወረቀት ያያዙ ነበር መንገድ ላይ የሚሽከረከሩት። ያ ለትራፊክ ጥያቄ ማስረጃ ሊሆን አይችልም። ምክንያቱም እኛ ምን ፈልገው ያ ተሽከርካሪ ህጋዊ መሆኑን የሚያረጋግጡ ፕሌት ነምበር ኑሮት አሽከርካሪውም ህጋዊ መንጃ ፍቃድ ኑሮት እያሽከረከረ ነው ወይ ኢንኬዝ አደጋ ቢፈጠር የሆነ ነገር ቢፈጠር ተጠያቂነቱን ለማምጣት የግድ እነዛ ህጋዊ የሬጅስትሬሽን ማስረጃዎች መኖር አለባቸው። እነዛ ነገር በሌለበት ሁኔታ በከተማው መንገድ ላይ ሲሽከረከር የምታየው ተሽከርካሪ መጠየቁ አይቀርም። ስለዚህ ምንጩ የማይታወቅ ተሽከርካሪ ህጋዊነቱ የማይታወቅ ተሽከርካሪ በከተማ ውስጥ መንቀሳቀስ የለበትም ብለን እናምናል። ከሳይክል ውጭ ማለት ነው። በፔዳል ከሚነቱት ሳይክሎች ውጪ ማንኛውም ከ20 ኪሎ ሜትር በላይ በፐር አወር ከ20 ኪሎ ሜትር በላይ የሚሄድ ተሽከርካሪ ህጋዊ የሆነ ማስረጃ ኑሮት መንቀሳቀስ አለበት ብለን ስለምናምን ህጉም ስለሚደነግግ ስለሚያስገድድም ጭምር መጠየቁ አይቀርም ነው። ስንጠይቅ ነው የምናገኛቸው እንጂ ኢኒሻል እኛ ጋር መጥተው
ከመግዛታቸው በፊት ምክር ጠይቀውም ቢሆን ኖሮ ያን ምክር እየሰጠን ነው የምንልካቸው። ስለዚህ በተለያየ ጊዜ የሚዲያ ማብራሪያ ገለጻ ምናምን ተሰጥቷል። አጥጋቢ ካልሆነ በየጊዜው የመስጠቱ ስራ በትራፊክ ማኔጅመንት በኩል እንዲሰጥም እናደርጋለን። ዛሬ 3 ወር በፊት ነው ስራ የጀመረው። ከ3 ወር በፊት እንደዚህ የማስቆም ስራ ተደረገ። በየቦታው ላይ ኦሪንቴሽን የመስጠት የማስገንዘብ ስራ ትክክል እንዳልሆነ የማስገንዘብ ስራ ተደርጓል። ይሄን ብቻም ሳይሆን በፌደራል ትራንስፖርት ባለስልጣን በኩልም ሰሌዳ ማውጣት እንደሚገባቸው ለአምራች ድርጅቱ በደብዳቤ ተገልጾለታል። የዛም ግልባጭ እኛ ጋር ስለደረሰ ማለት ነው። ስለዚህ ለድርጅቱም ተነግሮታል። ድርጅቱም ሲሸጥ እንግዲህ ሰሌዳ እንደሚያወጡ መረጃ እየሰጠ ይሸጣል ብለን ነው እናስበውኛ። ምክንያቱም ለኛ የደረሰን ደብዳቤ በግልባጭም ለአምራቹ ድርጅት ስለተገለጸለት ማለት ነው። ስለዚህ የመጀመሪያው ግንዛቤ በዛ በኩል ያገኛሉ ብለን እናስባለን። ሁለተኛው ከ3 ወር በፊት ላይ ቁጥጥር ደግሞ በመናደርግበት ሰዓትም ይያዝናቸው አንዳንዶቹን ብዙዎቹን አልቀጣናቸው። ይዘን አቆመን ተሽከርካሪ 2 ቀን 3 ቀን ካሰርን በኋላ ላይ ከሰዎቹ ጋር መግባባት ላይ ደርሰን አዋጁ የሚለው ምን እንደሆነ አስረድተን በሰዓት ስንት እንደሚሄድ ተማምነን ትክክል እንዳልሆኑ ስንተማመን የመጀመሪያውን ለግንዛቤም ብለን ተሽከርካሪ ለቀናል። ሰዎቹ ግን ወደ ኖርማል አሰራር ከመግባት ይልቅ በነበሩበት ሂደት ነው የቀጠሉት። የሞተር አልባ የሞተር ተሽከርካሪ ያለ ተሽከርካሪ ሰሌዳ ቁጥርና ያለ ብቃት ማረጋገጫ መንጃ ፍቃድ ማሽከርከር በድንገት እንኳን አደጋ ቢደርስ አደጋ አድራሹን ተጠያቂ ለማድረግ እንደሚከብድ የሞተር አሽከርካሪዎቹ ሐሳባቸውን ገልጸዋል። ሰሌዳም ምን ያስፈልጋቸዋል? በርግጥ ያስፈልጋቸዋል። ያው ሞተር ያክላል። ሰውም ከገጨው ሊሞት ይችላል። ያለ ሳሌዳ መሄዳችን ግን መጀመሪያ ማንጃ እንደዛ ማለት ነበረበት ማለት ነው። ሀገር ውስጥ ከገባ በኋላ አይነዳም ማለት አልነበረበት። ጉዳት ሊኖረው ይችላል። ጉዳቱ ምንድነው? ምናልባት ታርጋ ቁጥር ስለሌለው እንግዲህ መንግስት ኮንትሮል የሚያደርግበት ነገር መጀመሪያ እንትን ብሎ ታርጋ ቢያወጣለት አሪፍ ነበር። ግን ያንን ነገር ሁሉ እኛ መረጃ ጠይቀናል። እነዚህ ኤሌክትሪክ ባይኮች ታርጋ አልባ ናቸው፣ እንዴት ነው አደጋ ቢደርስስ ዝርፊያ ቢካሄድስ እንዴት ነው የሚያዙት? እንዴት ነው ኮንትሮል የሚደረጉት ብለን ጠይቀናል። አይ ይሄ እንደ ሳይክል ስለሆነ ምንም ችግር የለው ብሎ ነው ከድርጅቱ የገዛ ነው የወሰድነው። እና ጉዳቱ በዚህ በኩል ጉዳት ሊኖረው ይችላል። በአሁኑ ጊዜ በኤሌክትሪክ ኃይል የሚሰሩ ሞተር ተሽከርካሪዎች በከተማዋ ውስጥ እንዳይስፋፉና ለትራፊክ መጨናነቅ ምክንያት እንዳይሆኑ ትራንስፖርት ቢሮ ከአከፋፋዮችና ከድርጅቶች ጋር እየተነጋገረ መሆኑን አቶ ይርጋለም ብርሃኔ ተናግረዋል። ያመረታቸው ያለው ድርጅት ሊያመርት ይችላል፣ ከአዲስ አበባ ውጭ ምርቱን መሸጥ ይችላል። አዲስ አበባ ላይ ግን ለሚያሰራጫቸው ወይም ለሚሸጣቸው ሞተሮች ግን ህጋዊ ፈቃድ የማግኘት ጉዳይ ታሳቢ አይደረግም። በተደጋጋሚ የተቋሙ ኃላፊዎች መጥተዋል፣ ተነጋግረናል፣ ነግረናቸዋል። በፌዴራልም ደረጃ ከዚህ በፊት ትብብር ተጽፏል የተባለውንም ነገር ትክክል አለመሆኑ ከፌዴራል ጋር ተገናኝተን እሱንም አሻሽለዋል ፌዴራሎች። እኛ የሰጠነው እንደዛ ሳይሆን በዚህ ምክንያት ታሳቢ ተደርጎ ነው የሚል ምክንያት እንደገና ሀሳባቸውን አስተካክለው ጉዳዩ በዛ ደረጃ ባን እንዲደረግ የተደረገበት ሁኔታ ነው ያለው። በቀጣይ ሊደረግ የታሰበው ባለ ሁለት እግር ተሽከርካሪ በተለይ ኮድ 2 ሙሉ ለሙሉ አገልግሎት እንደማይሰጥና ለሆስፒታሎች፣ ፖስታ ቤቶችና ንግድ ድርጅቶች ብቻ ኮድ 3ን በመለጠፍ አገልግሎት እንዲሰጡ ይደረጋል ተብሏል። አሁን እኛ የምንፈቅደው ለተደራጁ ማህበራት ኦሬዲ ጨርሰናል። ካሁን በኋላ ማህበራትን አናስተናግድም። ለወጣቶች አሁን ባወጣ ነው ባሻሻል ነው መመሪያ ምንድን ነው? ለመንግስት ተቋማት፣ ለሆስፒታሎች፣ ለኤንጂኦስ፣ ለቀይ መስቀል፣ ለመከላከያ እና ለተለያዩ እርጀንት የሆኑ የህዝብ አገልግሎት ለሚሰጡ ተቋማት እንሰጣለን ባላቸው ህጋዊ ድርጅትነት ምክንያት ማለት ነው። በተረፈ ደግሞ በተጨማሪ ለፖስት አገልግሎት ለሚሰሩ ለዴሊቨሪ ስራ ለሚሰሩ የንግድ ድርጅቶች ለይተን በተወሰነ በገደብ እንሰጣለን። ይሄም እንግዲህ 3 ቁጥር ታርጋ ነው የምንሰጠው። ከዚህ ውጪ ያሉት የ2 ቁጥር ታርጋ እናስተናግድም። ስለዚህ እነዚህ ሞተሮች አሁን በኤሌክትሪክ የሚሰሩ ሞተሮች የፍጥነት ወሰናቸውም ከ20 ኪሎ ሜትር በላይ ስለሆነ ህጋዊ ከሆኑ ሰሌዳ ቁጥር ማውጣት አለባቸው። ሰሌዳ ቁጥር ምንሰጥ ከሆነ 2 ቁጥር ነው የምንሰጠው። 2 ቁጥር ደግሞ በመመሪያችን አግደናል። ስለዚህ የሚባለው ይሄ ያመረታቸው ያለው ድርጅት ሊያመርት ይችላል፣ ከአዲስ አበባ ውጭ ምርቱን መሸጥ ይችላል። አዲስ አበባ ላይ ግን ለሚያሰራጫቸው ወይም ለሚሸጣቸው ሞተሮች ግን ህጋዊ ፈቃድ የማግኘት ጉዳይ ታሳቢ አይደረግም።
በተደጋጋሚ ተቋማ የተቋማ ሐላፊዎች መጥተዋል ተነጋግረናል ነግረናቸዋል በፌደራልም ደረጃ ከዚህ በፊት ትብብር የተጻፈ የተባለውንም ነገር ትክክል አለመሆኑ ከፌደራል ጋር ተገናኝተን እሱንም አሻሽለዋል ፌደራሎች በኤሌክትሪክ ኃይል የሚሰሩ ሞተሮችን ይዞ የሚያሽከረክሩ ግለሰቦች አዋጁን ተላልፈው ከተገኙ በእስራት 2 አመትና በገንዘብ መቀጮ ደግሞ ከ2500 ብር እስከ 5000 ብር እንደሚያስቀጣም አቶ ቢኒያም ጌታቸው ተናግረዋል። በህጉ መሰረት ከሄደን በጣም ከባድ ወንጀል ነው። ማንኛውም ተሽከርካሪ የእንትን ሳይኖረው ሰሌዳ ሳይኖረው የሚንቀሳቀስ ከሆነ ክስ ነው የሚመሰረትበት። ክስ ተመስርቶበት ወደ ፍርድ ቤት ነው የሚሄደው። ስለዚህ ፍርድ ቤት በእስርም ሊቀጣ ይችላል በገንዘብም ሊቀጣ ይችላል። በእስር እስከ 2 አመት ይቀጣቸዋል። በገንዘብ ደግሞ ከ2500 እስከ 5000 ባለው ሬንጅ ውስጥ ባለው ክልል ውስጥ ፍርድ ቤት ሊጥል ይችላል እንትኑ ቅጣቱን። ይሁን እንጂ ግን እነኚህ ሰዎች አሁን ቀደም እንደነገርኩ የመረጃ ጋፕ አለ ብለን ስላልን ወደዛ መወሰድ አልፈለግነውም እኛ ወደ ፍርድ ቤት መወሰድ አልፈለግነውም። ስለዚህ እዚህ ጋር አስቀምጠን ቀደም ሲል የተዘጋጀ መመሪያ አለ። ምን አይነት መመሪያ? የሞተር ሳይክልን ቁጥጥር ለመከታተል ተብሎ የወጣ መመሪያ አለ። በዛ መመሪያ መሰረት ትልቁን ቅጣት ብቻ ጥለን በገንዘብ ቀጥተን ይላክናቸው እንጂ እንደ ጠፋታቸው ቢሆን ኖሮ ወደ ፍርድ ቤት መሄድና እስርም ገንዘብም ወይ እስር ይቀጣቸዋል ወይ በገንዘብ ይቀጣቸዋል ወይም በሁለቱም ሊቀጣቸው ይችላል። ዋናው በፍርድ ቤት ነው የሚወሰነው። ወደዛ ከወሰነባቸው ይጠነክርባቸዋል። ስለዚህ ያለ መረጃ እጥረት ነው ወደዚህ አይነት ስታቱስ የገቡት በሚል ለሁለተኛ ጊዜ ወደ ፍርድ ቤት ከመወሰድ ይልቅ ብለን በሞተር ሳይክል መመሪያ ላይ የወጣውን ቅጣት ብቻ እየከፈሉ ኮሚትመንት እየገቡ አሁን እኛ ጋር ሲመጡ የገዙበትን ደረሰኝ ኮፒ አርገው ይዛሉ እንይዛለን። መታወቂያቸውን ኮፒ አርገን እንይዛለን። ከዛ ኮሚትመንት ይገባሉ። 40 ኪሎ ሜትር 50 ኪሎ ሜትር 60 ኪሎ ሜትር ስለሚንቀሳቀሱ ያለ ሰሌዳ አልንቀሳቀስም ብለው የውዴታ ግዴታ ይፈርሙልናል። ቅጣቱን ጥለን እንሄዳለን። እንግዲህ ይሄም አንድ ሌላው የግንዛቤ መፍጠሪያ ነው ብለን ነው የምናስበውና በእንደዚህ አይነት ሂደት ነው ተሽከርካሪዎቹን አሁን እያያዝን እያስረዳን ኮሚትመንት እያስገባን ቃል እያስገባን ንብረታቸውን ወደም እንዲመለስላችሁ እያደረግን ያለው ነው። በግንዛቤው ላይ በመፍጠር ደረጃ ላይ በሚባሉ በዚህ ልክ ነው ይሄድ ነው ለድርጅቱ መስጠት ሁለት ተሽከርካሪዎችን በመያዝና በማቆየት የተወሰነ ቀን ላይ ቁጥጥር ውስጥ አስገብቶ ለነሱ የግንዛቤ ትምህርት ሰጥቶ ተሽከርካሪዎቻቸውን መልቀቅ ያለ ቅጣት ማለት ነው። አብዛኞቹም በዚህ ሂደት ላይ አስገብተናቸዋል። አሁን 3 ወርኛ የሰጠናቸው በቂ የዝግጅት ጊዜ ነው ወደ ኖርማሉ ሲስተም ውስጥ እንዲገቡ ነው። ሰዎቹ ግን በዚህ በተጠቀሰው ቀን ውስጥ ሊጠቀሙበት አልቻሉም። ስላልቻሉ ነው እንግዲህ ህግን ወደ ማስከበር ስራ ውስጥ አሁን የተገባው ማለት ነው። የሚከሰተውን የመንገድ ላይ የትራፊክ አደጋ ለመቀነስ በአጠቃላይ አሽከርካሪዎች፣ እግረኞች ህግና ደንቡን በሚፈቅደው መሰረት መንቀሳቀስ እንዳለባቸው መልእክት ተላልፏል። አጠቃላይ ስና የአዲስ አበባ ከተማችን ከጊዜ ወደ ጊዜ በህዝብ ቁጥርም በተሽከርካሪ ቁጥርም ተሽከርካሪዎች ምልልስ በሁሉም ደረጃ ላይ ያደገች ያለች ከተማ ናት። ስለዚህ እቺ ያደገች ያለች ደግሞ ከተማ ላይ የትራፊክ አደጋ እንዳይከሰት ሁሉ ጊዜ እንቅስቃሴ ካለ አደጋዎች ይኖራሉ። ስለዚህ ጥረት የምናደርገው አደጋን የመቀነስ ስራ ነው እንጂ አደጋን አጥፍተ ዜሮ ማድረግ አይቻልም። ሰዎች እስከተንቀሳቀሱ ድረስ የግድ ይኖራል ግጭትም አደጋም ሊኖር ይችላል። ያንን መቀነስ ግን ትልቅ ስራ ነው የሚሆነውና በዛ ስራ ውስጥ ደግሞ ኤጀንሲው ብቻውን ሰርቶት የሚጨርሰው አይደለም። ሁሉም ባለድርሻ አካላትም የከተማውም ነዋሪም በከተማው ውስጥ ለእንቅስቃሴ የሚመጣ ማንኛውም አካልም ከክልል የሚመጡትም የከተማውን የትራፊክ ህግ አክብረው እንዲንቀሳቀሱ መደረግ አለበት ብዬ አስባለሁ። ለምን በፍሰት ላይም የሚኖርም ተጽዕኖ ከፍተኛ ነው፣ በአደጋ ላይም። ስለዚህ ከአደጋ የጸዳች ከተማ እናደርጋለን ብለን በምንንቀሳቀስበት ሰዓት እያንዳንዱም ከተማ ውስጥ የሚንቀሳቀስም አሽከርካሪም በሌላ መንገድ የሚንቀሳቀስም ሰውም የሆነ ነገር ላይ ኮንትሪቢዩት ማድረግ አለበት ብለን እናስባለን፣ አደጋውን ለመቀነስ ማለት ነው። እና ትልቁ አላማው ይሄ ነው። በከተማችን ደረጃ እለት በእለት ከተለያየ በሽታዎች ከኤችአይቪ ከቲቢ በሽታ ከፍተኛ አሁን አደጋ ወይም ደግሞ አደጋ እየፈጠረ ያለው ምንድነው? የትራፊክ አደጋ ነው። ህዝቡ ይሄን እየተገነዘበ ያለ በዋነኝነት የትራፊክ አደጋ ራስን መጠበቅ ያለበት ግለሰቡ ነው። አሽከርካሪው ከቤት ሲወጣ አደጋ ደርሳለሁ ብሎ አይደለም የሚወጣው፣ እግረኛው ደግሞ የትራፊክ አደጋ ይደርስብኛል ብሎ አይወጣም። አሽከርካሪው ግን በጤነኝነት ስሜት ወይም ደግሞ በሀሳብ ተውጦ ከቤት ያለውን ነገር ይዞ ሳይወጣ በጤነኝነት ሙሉ ተሞልቶ ነው ማሽከርከር ያለበት አደጋ እንዳያደርስ። እግረኛም ደግሞ ሲወጣ ከቤቱ ግራና ቀኝ አይቶ ሁለተኛ ነው በጤነኛ መንፈስ ተሞልቶ የመሀል አስፋልት ላይ ሳይገባ የእግረኛ ላይ መንቀሳቀስ እንዳለበት
መንገድ ሲያቋረጥም ደግሞ ግራና ቀኝ የመኪና ርቀት ጠብቆ ማሽከርከራ መንቀሳቀስ አለበት እግረኛው። ያ ካልሆነ አደጋው ለት በለት እየበዛ ያለበት ሁኔታ ስላለ ከተማችንም ከመኪናውም ብዛት አኳያ እግረኛውም እየበዛ ነው። ከህዝብ ብዛትም አኳያ ደግሞ ህዝቡ ራሱ መጠበቅ አለበት ከትራፊክ አደጋ። በዋነኝነት ሰው ሲወጣ ተማሪም እግረኛውም ሁሉም ከትራፊክ አደጋ ራሱ መጠበቅ ያለበት መጀመሪያ ራሱ ነው ብዬ ነው መልእክት ማስተላለፍ። አደጋ ከደረሰ በኋላ ከምትጸጸት ወይም ቅጣት ውስጥ ገብተህ ከምትጸጸትና ከምታዝን አሁን ላይ ጥንቃቄ አድርገህ መንቀሳቀስ ነው። ከተማ ውስጥ የሚደረግ ማንኛውም እንቅስቃሴ አዲስ አበባ ከተማ ላይ በጥንቃቄ መሞላት አለበት ነው። ለምን የከተማችን የትራፊክ አደጋ ከፍተኛ ነው። በሞትም አደጋም በከባድ ጉዳትም በእርስ በርስ ግጭትም ብታየው ይሄን ለመቀነስ ግን እያንዳንዳችን ኃላፊነት አለብን ብለን ነው የምናስበው። እና በኃላፊነት ልንንቀሳቀስ ይገባል፣ በኃላፊነት ልናሽከረክር ይገባል ነው። ስፔሻሊ የሞተር ሳይክል ላይ የሚያሽከረክሩ አሽከርካሪዎች የትራፊክ ህግና ደንብን እንዲያከብሩ፣ ለትራፊክ ፖሊስ ደግሞ ታዛዥ እንዲሆኑ ነው። ትራፊክ ፖሊስን ትእዛዝ አለመቀበል በራሱ ደግሞ ሌላ ጥጣጣ ውስጥ ነው የሚከትና ትራፊክ ፖሊስ እዛ ጋ የቆመው ለማንም ፍላጎት ሳይሆን የከተማዋን የትራፊክ ፍሰት ሰላማዊ እንዲሆን ነው። በፀሐይም በዝናብም በአቧራም የሚቆመውና ሊከበር ይገባዋል ትራፊክ ፖሊስን ብዬ ነው የማስበው። ና ህግን አክብሮ እንዲንቀሳቀሱ ነው። ህግ የሚከበር ከሆነ ትራፊክ ፖሊስ የሚከበር ከሆነ በእርግጠኝነት የከተማዋ የትራፊክ ፍሰትም ይሻሻላል፣ የትራፊክ አደጋም ይቀንሳል ማለት ነው። ከተማውን የትራንስፖርት ፍሰት ለማሳለጥ ከአደጋ ነጻ ለማድረግ ሁሉም አሽከርካሪ የያዘውን ተሽከርካሪ በህጋዊ በሆነ መንገድ የትራፊክን ህግን ጠብቆ መስመሩን ጠብቆ ጠጥቶ ከማሽከርከር ነጻ ሆኖ ስሜታዊ ሳይሆን እርቀቱን ጠብቆ የማሽከርከር ስራ መስራት ይኖርበታል ብለን ነው የምናምነው። ይሄ ሲሆን ነው የከተማ ውስጥ የሚፈጠረውን የትራፊክ አደጋ መቀነስና የበለጠ ደግሞ የሞት አደጋም የከባድ ንብረትም የቀላል ንብረትም አደጋ መቀነስ የሚቻለውና በተቻለ መጠን እያንዳንዱ አሽከርካሪ ስነ ምግባሩ የተሟላ ሆኖ ስብዕናው የተሟላ ሆኖ ጤንነቱ የተሟላ ሆኖ ተሽከርካሪውም በአግባቡ በተሰጠው መስመርና በያዘው መስመር ላይ ፍጥነቱን ተቆጣጥሮ እርቀቱን ጠብቆ የሌላውንም ተሽከርካሪ መብትና ግዴታን አክብሮ ነው በከተማ ውስጥ ማሽከርከር ያለበት ብለን ነው ምና ይሄ እንግዲህ ለሞተር ሳይክልም ለባለ አራት እግር ተሽከርካሪም ጭምር የሚመለከት ነው። ና በተቻለ መጠን እነዚህ የአካፋይ ቦታዎች የመብራት ላይ በተለይ በፍጥነት መሮጥ የሌለባቸው የትራፊክ ምልክቱ የሚገድባቸው አካባቢዎች ላይ በጣም በጥንቃቄ በተለይ ተማሪዎች፣ መንገደኞች በሚሻገሩባቸው አካባቢዎች ላይ ጥንቃቄ አድርገው ማሽከርከር ያለባቸው መሆኑን ነው እኔ በበኩሌ የምመክረው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በተከታታይ ሁለት ክፍል በመደበኛና በኤሌክትሪክ ኃይል የሚንቀሳቀሱ ባለ ሁለት እግር ሞተር አሽከርካሪዎች ያለ ሰሌዳና መንጃ ፍቃድ በማሽከርከር ለሚደርሰው ጉዳት ተጠያቂ ለማድረግ እየተሰራ ባለው ስራና ተያያዥ ጉዳዮች የቃኘንበት መሰናዷችን ይህን ይመስል ነበር። የሚደርሰውን የመንገድ ላይ የትራፊክ አደጋ ለመከላከል የህግ ተገዢ እንሁን የዝግጅት ክፍላችን መልእክት ነው። ሰላም። Just a minute, darling.